ላህ ረሕማን ረሒም እናንተ ፈርተኞች የናፍቆት ጉዞኛ መዲና ቀበሌ የምትሉተኛ መቅረቱን ልብ አድርጎን እጅግ አዘንተኛን በድካም ሰንሰላት በትዝታ ዳኛን እየተገረፈ በቅኔ ወገኛ ሐኪሙ እንዳይደርሰን ከልክሎ ዘበኛን የሚያስታውስላት አረዞት ዋነኛ ያመናት ትለዋል የናፍቆት ኃይለኛ ችልታሁን ሁላን ያሊያስከፍለው በኛ ሆዱን አቃጠለው አስሮት በጉራኛ የበሐበሻ ቀበሌን ጭፈታ ምድር ገላን አለጋ ቀጀማ መንደር ደርቦ ተጠምቶ መንመን ወንደደር አንጀቱ ተላግቶን መስጅዱ ስርን ተወጣ ያልቆየ ተነፍስየ አምር ባሁን በጉንጩ ይኖራል ሲሰፍር አለም መቸው ብሎ ሰው ጋር ትድድር ናደራ ይማናንን የዝህ ብቀር መላእክት አድርሶልኝ በስፍር በቁጥር ተጎዳ በላጅውን አልፎ ተድንብር ሌት ቀን ተወዝወዝን ይህን ሲቀርር ሰላመት ሰላመት የጦይባ ስፍር የሚስጥር ከተማ የናፍቆት መንደር የጀነት አታክልት የዓርሽ ሸንኮር የኩርስይ ክበብ የሰማይ ችንካር የመሪ ሽልማት የጠጋ ሚንበር በላሽ ነገር የለኝ ለዛ መኮንን ዛሬ ሳዳረሰው የሠራ አካሉን ጉበቱን ደዴን አፈላው ደሙን ሥጋውን ጠበሰውን አወራው ጅስሙን አበዴ ጨርሶ ወሰደው ልቡን አካላቱ አለቀ ተፍቆ እንደ አንጀት ሥጋውን አብቅቶ ይሄድ አልባ አጥንት እርግብ ግብቱ ሳስቶን እንደ ወረቀት ቢቆም ደህና መሳይ ልብስ ሸፍኖት ነው እንጂ ስተቀኑን አይተርፍም ተሞት ስላደረገሽ ዘንዴ የብርሃን እልፍኝ የናኳኳኔን ሁላ እንዴት ነግር የለኝ ሰውነት ያለቀ ጉበቴም ከዳኝ አጥንቴም ደቀቀ ደም ያቃጠለኝ ቀኑም ተራዘመ እኔንም ገጎዳኝ አየበ ዘላለም ይኖራል ምሶውን ደርድሮ ሲቀመ ሲነሳን እንደጠጣ ሰግሮ እየወተወተ ልቡ ተሰውሮ እንባሁን ያፈዛል ምኞታ ጨምሮ ጦይባ ለመዛለም እንዲያሞራ በሮ እየቀሰቀሰው ናፍቆቱ ጀምሮ ቀና አብሮ እየዋለ ሲመሽን ባንዳድሮ የብርሃን መኮንን ጦይባ ተሞሽሮ ሂደህ ባትሳለም መቼም መቻል ኑሮ የከውኑ መሳሪያ የዓለም ዋልታ የጀሊል ፊት ወደድ የፍጥረቱ አይነታ የሕክማው አዳራሽ የቁርአኑ ቦታ የብይኑ ደጃፍ የሐቁ ኮረብታ ጭምቱ መኮንን የሙላው እርጋታ ምንጨለማ ሆኖ ቢያልፍ ተድንበር ታሩቁ ዛተው ይታይ ነበር ወላላ አርጎ አብርቶ በፊተ ወኖር ተዋላም ተፊትም ሜዲያም ቢሆን ዶር ቤት ቢሆን ደጅ እናንዴ እንኳ ሳይቀር ጉድም አይል ፍጥረት የለም በመሬት የሠራ ካለወን ኖር ሆኖ እያዩት በወርድ በቁመት በዛት በሲፈት ጨርሶ አሳምሮ ነው የሠራወት የለም ቀና ብሎ የሚያይ ግንባረወን አንድ እንኳ አይገኝም ያገኘው ድንበሩን ሁሉም ተመለሰን እያጣው ምስጢሩን አይን ያጭበረብራል ፈንጥቆች ወራሁን አንድ እንኳ ኸልቅ የለም ያገኘው ድንበሩን አን ድንበሩ ማይደርሰን እንኳን ሊያገኙት ባሕሩ እያሰመጠውን አልቋል ብዙ ፍጥረት ወለል ብሎ እያየው ፊተው እንደ ንጋት የብስ ይቀጥላለን አዘን ታክሎበት አን እያንሰፈሰፈውን አካላቱን ጠብሶት ጀንበር ተደርባ ተጨረቃ ጋር ኮኮብ የተባለችን አንድ እንኳ ሳትቀር ቢያበሩ ዱንያይቱን ሞልተው እንደ ባሕር
عالمنا دار سو تدارز تدار ديكم يا رغوال يا جتا يا نور يا جتا يا نور يقرب ورياجي لبول ريا تاورا عنقر شان وانزو لوانا ميازفرا جيكساو دار دارو نقومو اللي يفرا قسقسوا يقاتم اللي يبرحانو جفرا ماركو جيكلي عرقو دل مطوبة ترا من بيهون نروان يلم يمكتع جوان تنطرو تنطرو بازل نوبر جاو نور تبلو يلم يمكوان باكتع جاو لبسو يابا بيان لبتقان كاو يمير جاو عندهم قاي قنيم تبقوان ميقا جاو عناجب ساو مهونو قارا عدلم دسو يك مفترون الله فسوى جرسوا عقالوا ما يدفز سموا ما يرقسوا بتتهروا قدرنا عقل ما يلوسوا سياس لقسين وراء لبنقا يدسوا يفاجال اندسات يمفسهم با لبو يارقدين عنجتو يبابا አካላቱን ሁሉ በሶበት ድብደባ በናፍቆት አለንጋ ሲወጣም ሲገባ ጧት ማታ ያከለው ቁስል በቁስል ላይ ዘልቆ ባየው ቁጥር ያኔ ኑረን ጉዳይ የብርሃን አበባን አብርቶ እንደተሃይ ተወጋማ ያሽል ሽታው ልባዋ ላይ እገፋው እንደ ወተት የኸልቁን አካፋይ አምን መግፋት ብቻ ነው ከቶም አለቀ እንጂ አታልፎት ማበሉ የናፍቆቱ መውጂ ነዋኛለሁ ብሎ ታንኳሳ በጂ ተሻግሮ ሊሳላም ያንን ባላዋጂ የመዲና እንጀንበር የአሽራፎቹን በርጅ ታታውና ሁሉም የፍቅረዋን ጠጅ የቀመሰለትን ጥንት ሲያደራጅ እንደ ሰውነቱ ነው መጠጫው እንጂ በገንቦም በጋንም በብርጭቆም በጅ ዘግሯም በግድፉ ፎት ያለ እንደ ልጅ ናየው አናየው ናየው አየው ምን የወጣ መጠጥ ሽታውም ያሳብድ ቢጠጡትን አይሰለች ጥማታ ያስወግድ ተወድ የማይጠፋ ስለቱ የማይበርድ አካላት እንደ ጧፍን አያይዞ የሚያነድ ላይ በላይ ግለቱ ናክሎ የሚጀደድ የሸተተው እንኳ ለነዛ ሲወርድ ቁጭ ብሎ በድንገትን ሙሒቦይ ዘንድ ይጣበቅበታል ያመጣል መውደድ ሸቃዋው ተብሶ የሆናል ሰዒድ ለነፍሱም ተጠቅሞ ጌታ የዋሰው የሚፈይድ አዎ ናጀብ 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 ምንኛ ደግ ነው ሙሒቦች ጋር ኑሮ ምንኛ ደግ ነው ሙሒቦች ጋር ኑሮ የቀልብ ድርቅና ያራት ባላ ባሮ ትድረት ያሳምራል ላይ በላይ ጨምሮ ውበት ያገለ ይሆናል ወገሮ ኢማን ያበረታል ነፍስያይቱን ሰብሮ የፍቅረው ንጋት በላው ላይ ዘልቆ የፍቅር ወንጋት በላው ላይ ዘልቆ የሰራ ገላቱ ያልቃልም ባፈልቆ ተውስጡ እየገፋው ትንፋሹን አጫምቆ ያስወተውተዋል ያንጨረጋ ናፍቆ ይወድቃል ተንጋሎ አናረፋው እንደፍቆ ነፍሱን ያዝተዋል ልቡ ተሰንጥቆ ይዞ እያናፈለው ውስጡን አሟሙቆ ትድረት የተባለን የተዋዋል ንቆ ጀንበር ተመዲናን የታየው ዘልቆ
ይገለዋል እንጂ ምንም አይሻለው የናፍቆት ወራሪን እየኮለኮለው ደም ያስመልሰዋል ጠልቆ እያቀበለው የተወጋበትን ጨሪያውን ሲነቅለው ተጎርቷል ናትማስን መድኃኒትም የለው ወጌሻ አይገኝም ለዚህ እውቀት ያለው አርፎ ብልቱ ነው ደርሶ የጣለው ታልማውን ቆርጦታል ፍላቱ የበላው ጉበቱ ፉም ወርዶ ቋሽቱን አቆሰለው አጀበ ኑሩ በዛት ቁሞ ዘልቆ እያባበለው ጀበ የመዲናው ነጀበ አጀበን አጀበና ቶሎ ግስገሳህን እያለው ወደኔ ታንታ አይነቀለም ለዘላለም አይኔ በአንድ አብሮ ይኖራል ተሰንጥቆ ጎኔ ትዝታ ሊያክልህ ሊከፈል አዘኔ ውል ባልኩ ቁጥር ናመላልሰህ ቅኔ ስሜን እያነሳህ በነጋ ቁጥር ጨርሶ አስጠልቶ ሰው ጋር ትድድር አረዳ ዘመድ ጋር ናይሻህ ምክር አብረህ ተቀምጠህን እንኳን ትድድር ልብህን ወስደነው አትፈራም ነውር ጌታዬ አጀበም አናጀበም ሙሒቦች አይደፍርም ምን ቢሆን ሸይጧን ይጋርድበታል አላህ ሒጃቡን የመደድ በሽሎ አርጎ ተመላሳቸውን ዘላለም ይፈልቃል ያጎርፋል ሊያትቀን የኋላው የሚያስንቅ የፊተኛውን የሹመት እግስሪ የልቅስና ቤት የልቅና ማማ የሀብት ማጀት ያ የደስታ አደባባይ የፊት ዘገነት የማያልቅ የማይደብስ የኑር ሽልማት አያፈጅና አያረጅ የማይዝጉበት ማሪዋን መውደድ ነው ልቡን አንድ አድርጎ ሳይደርብበት የነፍስ እያመጎ ለብሶ ተሸምሮ ሌት ገና ድግድጎ ሆዱ እያረገደ በአካሉ አረግርጎን እንደ እሷ ዘንተኛ ናፋቂ ፈልጎ ደግሶ አስደግሶ በየወሩ አስርጎ በሶስት ቀደማዲያ ስማዱን አስረግርጎ አብልቶ አጠጥቶ በብርዝና በርጎ ስመዋን ሲያከብረው ያሁላ ረግርጎ ትድረቱ ይቃናል ይጨምራል ድርጎ ያመዛ ያመዛ በያለበት ወድቆ ጥይት እንደመታው ልቡ ተሰንጥቆ አቅሉ ተወግዶን እያሰባርቆ አን እያርገበገበው ያን ጨረቃ ናፍቆ እስቲ ታየው ድረስ ዛቱ ተፈልቅቆ ደምቆ ተጨረቃ ጣይቱን አስንቆ አጀበን አናጀበን አንተ ወየን ዓለሙን የሚያሰምጥን ጮራውን ፈንጥቆ አጀበን አጀበ ሰማይና ምድሩን አንድ አጋደበ አልቆ እንደ ባህር ሞልቶት ጫፍ ለጫፍ ለጥቆ እንደ ሚስከል አንበረ ሽታውን አነቃንቆ ሙሒብ የተባለንን እያንደፋደፈው ለጥቆ አስመስሎት ናረር የገረፈው እየስፍራው ወድቆን የተረፈረፈው አካሉን እንደ ብርድ የሚያርገፈግፈው የናፍቆት ስለት ነው ጉበቱን ሲከትፈው አጀበ የየ አጀበ እንደ ተገረፈንን እያስለፈለፈው ሰባት በልቶን ባዝቶ የሚነድፈው በናፍቆቱ ምላጭ ውስጡን የሚነድፈው የሚገፈውን አጥንቱን ከስክሶ ስጋውን ሲዘርፈው እያቃጠለው ነው የሚንሰፈሰፈው ኑሩ በዛት ቁሞን አጀበን ስጎየህ ኑር ሚዶ በነጋ የታየውን አጠገቡ ሄዶ ሰባት ብልቱን እንደ ጧፍ አንድዶ ምግብ አርጎ ደርጎለት የዘላለም ረግዶ
መግባት አድርጎለት የዘላለም ረግዶ ከቶም ጥኑ ሰው ነውን አለመብረሩ አብዶ ወዳለበት ስፍራ ሊሻገር ተራምዶ አጀበ የከውኑን ነጋሴን አለቀድሮ ወዶ ሊያባረው ተጠሎ የመለየት ገርዶ የትዝታው ፍሙን አንጀቱ ውስጥ ወርዶ ለመሞት ይሸዋል በገዛ እጁ ታርዶ ሽማግሌ አርዞት የሚያቀርበው ማልዶ ቧልታ ሳያረገው ነገሩን አክብዶ ጨርሶ አስታውሶለት ሳይከፍልበት ግዶ ሁኔታውን ሁላ የያዘውን መርዶ ና ብሎ የሚያደርሰው ተጌታ አስፈቅዶ ጌታ የዋ ነቢይ አየበ በአገባቡ ሰግቶ ሐቁን አስፈራርዶ ቀስ ብሎ አሰያይሞን አገጣጥሞ አዋዶ ያይመችም ሲል በግዞት ቀይዶ አየበን ርቆ ይቅር ማለት ተፊት አስለምዶን እየሸነቆተው ትዝታውን ሰዶ ናፍቆት እሳት ውስጥን አካላቱን ማግዶ ሲርገበገብ ያድራል ሌቱን ተገዳግዶ ልቡ የተጓዘን ኩኩል ተጓምዶ እያገረሸበት ጧት ማታ ጀድዶ ውሃ ሁኖ አለቀ ሟሟ እንደ በረዶ ጌታ የዋ ነቢ ወዳጄ አጀበ የብርሃን መኮንን አጠገቡ ቆሞ የኑር ጉተናውን ኑር ቀብቶት ደግሞ በኩኒቱ መገዝ አጥንት ተከርክሞ አይን ቀና ብላ ምንጊዜ አይታው ቀድሞ ፍዝዝ ያረጋታል ጤዛው ተፍረምርሞ ጉዴም አይል ፍጥረት የለም ተገረሞ ይመስላል ዳመና የዘለቀ አምሞ ግንባረ ወላይ ተግለስልሷል ዘሞ ጆሮን አጋምሶ ተጋጥሟል አግድሞ አን እንዳይበላለት በኩን ተዘምዝሞ አይቀጥንን አይወፈረን የብቻው ቆሞ እንደ ክረምት ለይል ጥቁረቱ ጨልሞ መሳሳትም የለው ተጨናንቋል ገጥሞ ንቅስ ብሎ እንደ ጉዲ ጫፉ ተሳስሞ አይሰነካከርን አያስከፋ ረዝሞ ጌታ የዋ ነቢ ወዳጁ ልብም ያስደነግጥ አይጉርጉተና ዝናብ ያነዘዘው ይመስላል ዳመና ጨለማ ያገዘው ጥቁረቱ የጠና ጥላው የከበደ ሰፍሮበት ሙስና አስረግጦ ያየው ችሎ አይሆንም ደህና አጀበ ሲወዘወዝ ያድራል እንቅልፉን ያጣና ከቦ ያራገበው የናፍቆት ቀጠና ያለቅሳል ያልቃል ሰውነቱ ይሆናል መንማና ውስጡን እየፋቀው በነጋ እንደገና በድንገት ነው ሞቱ ያዳርሰውና ምን ያመርጉተና በኑር ተቀፍቅፎ ተዝናቱ ጋራ ቁሟል ተገዳድፎ እንዲያም ለዳመና ረግቷል አሰፍስፎ ንብርብር ብሎ ገዳም ሰርታል ሰፎ የገቱት ይመስላል ደምድሟል አኩርፎ ወዳጁ ወዳጀዋ ነቢ ላይ በላይ ደርቦ ይገርማል ሰልፎ ውስጡን እንደ ጤዛ ብርሃን አረፍርፎ አውቃለሁኝ የሚል ሁላ ለቋል ሰንፎ የነ ሐሚድ ወዳጅ የሰይድ ሸሪፉ የሰይድ ሸሪፉ የጀነቱን አንበር ጥንቱን የተቀባው ጌታዬ
ተከልከል ብሎ ነው የተንጠረበበው። ሚስክና ጋፎር ነው ዳምኖ የሚዘንበው። ይህን ያህል ሲል የለም የገለተው። ጥቁረት በጥቁረት ላይ ነው የተራረበው። የብርሃን ዘይት ነው የተንዘረበበው። ዘመሜት ይመስላል ዙሮ ያካባበበው። የፈገደው ቢሆን የለም የሚያዛባው። አይደርቅና እያያዝ ንጣትም አይቀርበው። ወዙ እየመነጭ ይኖራል ሲያረጥበው። ወረቴ አናጀበ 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 አናጀበን ዘላለም ወዛም ነው የለውም ንጣት። በአዘለል አዘል ጀሊል ቀብቶት ጉድ የማይል ፍጥረት የለም በመሬት። የለም አስመስሎ ጨርሶ ሰርቶት ወለይ ሊዛ ሰጃ ብሎ ማለበት ወዲያዬ አጀበ አና በድደነቃል መላይካው ሁላ ሂቶት ከሩብዮች እንኳ አርሽን የገደፉት አለመሰሐብ ውስጥ መርሑሳም ላይ ያሉት ተጅብሪልም ጋራ ሴድርን የከበቡት ሆራል አይኖች አብረው ብቅ ብለው ተጀነት። አናጀበ አንተ ሆየ ፍጥረቱ ነው እንጂ ሰውም አልነቀሰውን አገርግሮ ቆሞ የተግለሰለሰው በጎብዝና ዳኛ ውበት ተዋውሰው ኧረ እንዳለሆይ ብሎ ቆሞ ተማለሰው። ወረቴ መቼም በነጋ ነው የሚገሰግሰው። ተደምድሞ ወርዶ ጨርሶ ሊያለብሰው ተጨናነቀና ስፍራው እያነሰው ሁለት ጆሮቹን ዘብ ሰርቶ አጋመሰው። ዘርፎን ላክ አድርጎ ዲካውን ሊያስሰው ወዳጀዋ ነቢ ወረቴ ይጀበ አጀበ አጀበ አና አምሳ ላይ ሆነውም ያደም ይተጉር ሙጅተ ሄዱን ሁላ ብሎታል ድንገር ወሱን ተስኗቸው ተውት በጅምር አንዘልቀውም ብለው ይህን ሚስጥር ቃሉን ሰሙትና ሲያረግ እስትግፋር አስሓባው ሁላን ያደምጠው ነበር ውስጡ ውስጡ እየራቃቸው በነጋ ቁጥር ይህን እስላም ሆኖ ማና ለሚነግር ዙልም የወረሰው ታልሆነ በቀር ያሳነስኩኝ መስሎት ችሎ ለማይደፍር ወዲያ ጀዋ ነቢ ወረቴ አጀበ ግን ቆንዳላ ቢሆን ተሰሩ የሚባለው አጀበ መካ የገቡለት ነው ሐዋዚንን ጥለው ወደ ወሕዳንያ ሙራደወን ተክለው ፍጥረቱን ሊያሰልሙት ኩፍር ወዲያ ነቅለው በቁርአን ቀላጤ ኢማንን ደልድለው አራት ስፍራ ላይ ነው የተከፈለው ሐር ጉንጉን መስሎ የተገለገለው ነለበበ ወርዶ የሚንከባለለው በግራና በቀኝ በስተጀርባው ያለው ግልገል ዘንዶ መስሎ ኸልቁን አዋለለው ፍጥረት የተባለን አብሮ ተከተለው። አላበቃም አለ ሊያትቀኑን ጉድ ብሎ ሲያጣበት ጊዜና እኩያት መስሎ አጀበን አለ በሱ ይብቃ ምክሩን አጠቃሎ ሌላው አይሰራ ሲል ገፍቶ አልከልክሎ ወዳጁ ጀበ ጌታዬ ወረቴ ወዳጄ
መች ቀደውና ወለባሱን ችሎ መች ቀደውና ወለባሱን ችሎ ይታሸማል እንጂ በነፍሱ ተከፍሎ አይት ሰውም ደፍሮ የሰው ጣት ፈልፍሎ እስታሻው ይኖራል ተኩን ተቀባብሎ አንድኛው በአንዱ ላይ ተነባብሮ አልታክሎ አጀብ መሰለ መሰል ያየው ጊዜ መስሎ ያየው ጊዜ የናሴ ጨለማ ልቡን ተሰውሮ ቢጠሩት አይሰማ የናፍቆት ነጋሴ ሰፍሮበት በጅልማ ሰውነቱ ሳስቶ ቢወጉት አይደማ አዘናም መናትሎት ጅስሙ አልቆ እንደሸማ አዘናም መናትሎት ጅስሙ አልቆ እንደሸማ ጀበ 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 አጀበ ጌታዬ አጀበ ሰው ላይኑ አስጠልቶት ኒዶለው ነውርማ ተኸልዋል ያሳደው ለክቷል ቀደማ ና ሰውሎ ጎሳን አልፏል ተዋዜማ ወጀበ ብሶታውን ሁሉ ተኋላ ነዳማ የበረረ እንዲሆን ድምጡን ሳያሰማ የሪሑ ሶባህን ብያና በባቀስማ በልቧም በእግሮቿም በአፏም አጠራቅማ እያሸተተችው ተዛፉ ላይ ለቅማ አደከመና ሰለጅን አጠገቡ ቁማ በክንፏ ተከትቧል ሰላምታና ፊርማ ቅራው ትለዋለች ጥንድ አይኑን ከምክማ አንብብ ትለዋለች ጥንድ አይኑን ከምክማ ሲመሽም ሲነጋም በሰልፍ ደምድማ በአካላቱ ሙሉ ናፍቆት ተሸክማ በአካላቷ ሙሉ ናፍቆት ተሸክማ ልታራግፍበት የመውደድ ከተማ ወለዚህ እንዳይረሳ ፊት ለፊት አጋጥማ ወዲያ ጀዋ ነቢይ ወረቴ አጀብ ግንባረውን ያየ አላህ ወፍቆት ወለው በመናሙ ተኝቶ ለሊት አሳቦቹ ጋራ ለትቆ አንድነት አንተ እኮ የኛ ነህ ብለው እያሉት ሁለቷንም አገር ለጋ መለኳት ወረቴ አጀብ ጌታ ያዋ ነቢ ወዳጅ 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 በአዱንያም በአኼራም የለላው ሽረት ደስ ብሎት ይኖራል ለለቅና ጅቦት ሹም ቢሆን ባላገረን አረዳ ፈርቶት እያደገደገ የሻውን ሰቶት ጎዝበዝ ቢሆን ቆንጆም ናምሮን ሳይኸልፉት ቆንጆም ቢሆን ጎበዝ ቢሆን ቆንጆም ማናምሮን ኸልፎት ግን ሰውን ያየ ናለው ምልክት እንደ በሽተኛ አይተኛም ለሊት የሚጣፍት ሁላ ማር ቢሆን ወተት ስጋም ቢሆን ቅቤ ጠቅሎ አንድነት በጣቱም አይነካን እንኳን ለመብላት ወዲያጀው ወነቢ አን እየሸነቆተው የናፍቆት ሰላቴ መትሮ እየቀጠፈው የትዝታ ሰንቴ በተነሳ ቁጥር የሐድራ ወቆቴ መቶ እስቲ አስታክለት የምሁር ቀላጤ ሲለወት ይኖራል አበባ የጌጤ ወዳጀዋ ነቢ